ሰላም ጤና ይስጥልን ተመልካቾቻችን። የዛሬ የባላገሩ ሜዳ እንግዶቻችን ለየት ባለ መልኩ የቤትኪንግ የኢትዮጵያ ፕሪሚየር ሊግ የ2015 ሻምፒዮን የሆነ ቅዱስ ጊዮርጊስ ደጋፊዎችን እንኳን ደስ አላችሁ ለማለት እዚህ ስቱዲዮ ጋብዘናቸዋል። ብዙ የቅዱስ ጊዮርጊስ ደጋፊዎችን ይወክላሉ በማለት ደግሞ እናንተን ጥሪያችን አክብራችሁ እዚህ ስቱዲዮ ስለተገኛችሁ በጣም አመሰግናለሁ። እንኳን በሰላም መጣችሁ፣ እንኳን ደስ አላችሁ። እንኳን ደህና ቆያችሁ። ለተመልካቾቻችን ፊታችሁን የሚያውቋችሁ ብዙ ሰዎች ይኖራሉ። ለሌሎም የስፖርት ተመልካች ደግሞ ራሳችሁን በማስተዋወቅ እንጀምር። አመሰግናለሁ። ለመላ ቅዱስ ጊዮርጊስ ስፖርት ክለብ ደጋፊዎች እንኳን ደስ አላችሁ፣ እንኳን አብሮ ደስ አለ ማለት ፈልጋለሁ። ያሬድ መላኩ ያያ መላኩ እባላለሁ። ለቅዱስ ጊዮርጊስ ደጋፊና አመራሮች እንኳን ደስ አለን፣ እንኳን ደስ አላችሁ ለማለት ነው። ሜላት እንዳለ መሊንዳ ጌዲዮን ስዩም እባላለሁ። የቅዱስ ጊዮርጊስ ደጋፊ ለመላው የስፖርት ቤተሰቡ ለማህበር አባላት በአጠቃላይ እንኳን ደስ ያላችሁ፣ እንኳን ደስ ያለ። በጣም አመሰግናለሁ። የተከበራችሁ ተመልካቾቻችን ሶስቱም የተለያየ ትውልድን ደጋፊዎች ይወክላሉ በሚል ጾታዊም ስብጥር አለው። ብዙዎቻችሁ ቤት ውስጥ ሆናችሁ ውይይት እንድታደርጉ ትዝታችሁን እንድታወሩ የተወሰኑ ሀሳቦች ይሰጡናል ብለን ተስፋ እናደርጋለን። በጣም በታሪክ የምታስታውሷቸው የቅዱስ ጊዮርጊስ ሻምፒዮን የነባቸው ዓመተ ምሕረቶችን ጠቅሳችሁ ንገሩን ባልነው መሰረት ሶስታችሁ አንድ አይነት ከመገናኛችሁ ድል ነው የምንጀምረው። የዘንድሮ የውድድር ዓመት የቤትኪንግ ኢትዮጵያ ፕሪሚየር ሊግ ለሶስታችሁም ደጋፊዎች ትልቅ ስሜት እንዳለው ተናግራችኋል እና እዚሁ ብለ ተመልካቾቻችን በምን ምክንያት እንደሆነ የተወሰኑ ነገሮች እናወራለን። ከዛ በኋላ ሜላት ያያም ጌዲዮንም እያልን ደግሞ በታሪክ ቅዱስ ጊዮርጊስ ሻምፒዮን የሆነባቸውን ጊዜያቶች በትውስታ እንደ ደጋፊ እያወራን እንቀጥላለን። የዘንድሮ የቤትኪንግ ኢትዮጵያ ፕሪሚየር ሊግ 2015 የውድድር ዓመት አሸናፊ ቅዱስ ጊዮርጊስ ሆኗል እና ለእናንተ ለደጋፊዎች ይህን ያህል ከሌላው ዓመት በጣም ጥልቅ ስሜት የሰጠበት ምክንያት ምን እንደሆነ ትነግሩናላችሁ። ይሄ ትውልድ ነው ሻምፒዮን የሆነው። ሜላት እንጀምርና ከዛ እንቀጥላለን። አመሰግናለሁ። ይሄ ጊዜ ለእኛ በጣም አሪፍ የሆነበት እና ጥሩ ስሜት እንዲኖረን ያደረገን በአንደኛነት ጊዮርጊስ ለረጅም ጊዜ ኪሱ እንዲሆኑ በማያውቅበት ዘመን ውስጥ 29 ጊዜ በሀብት ደረጃ ላይ ሆነን ዋንጫ አንስተናል። ሁለት ዓመት ግን ያው በችግር ውስጥ ሆነን ያነሳን የዘንድሮ ደግሞ ይበልጥ እና በሀብት ነው ዋንጫ የሚያነሱት የሚባለውን አተንም በማግኘታችን በጣም ደስተኛ ነኝ። እና ለካ እንትኑ ማሊያው ነው እንጂ መኖሩ ብቻ አይደለም። የኢትዮጵያ የፖለቲካ ትኩሳት የጊዮርጊስን ውጤት እያሳጣው ነበር እና በተለይ ከ2010 ጀምሮ ከጅማ ዋንጫ ከተነጠቅንበት ዓመት ጀምሮ ከዛ በኋላ 2011 2012 በኮቪድ እያለ ጊዮርጊስ ባልተለመደ ሁኔታ ከዋንጫ ከአራት ዓመት ተለይቶ ነበረ እና ከዛ በኋላ ደግሞ ይሄ ውስጣዊና ውጫዊ ችግር ተደራርቦ ጊዮርጊስን ከዋንጫ አርቆት ነበር። እስፔሻሊ አምና 2014ን ይዞ ዘንድሮ 2015ን ያመጣናቸው ዋንጫዎች በጣም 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 በተለይ በተለይ ለዚህኛው ትውልድ ባለፉት 5 እና 6 ዓመታት ጊዮርጊስን ብሎ ለመጣ ትውልድ ጊዮርጊስ በሽንፈት ውስጥ ሆኖ ያገኘው ደጋፊ ለምን ይህን ዋንጫ ጣሙን ከፍ እንዳደረገለት ግልጽ ሊሆን ይችላል። አልተለመደም። አራት ዓመት እንዴት ጊዮርጊስ ዋንጫ ሊያጣ ይችላል? በተለያዩ በውስጥም በውጭም በተፈጥሮም ችግር ማለት ነው። ከአራት ዓመት የሀገር ውስጥን ዋንጫ በማጣቱ ምክንያት በዛ ቁጭት ውስጥ የነበረ ትውልድ ስለነበረ ያንን ዋንጫ በማግኘቱ በጣም ደስተኛ ስለሆነ ትውልዱ እኔም የዛ ትውልድ አካል ስለሆንኩኝ በጣም ደስ ብሎኛል። ደስ ይላል። ብዙ ችግሮች ነበሩብን፣ ገብቷል። ብዙ እዚህ ጋር ልንጠቅሳቸው የማንችላቸው በጣም ብዙ ችግሮች ነበሩ። እነዛን ተቋቁመን አሸናፊነት ማግኘት በተለይ እንደ ጊዮርጊስ ደጋፊ ለደጋፊው፣ ከደጋፊ ውጭ ላሉት ደግሞ ለሌሎቹም አሳማኝ የሆነ ነገርና ለካ ጊዮርጊስ ችግሩ ተቋቁሞ ማሸነፍ ይችላል የሚለውን ጠፉ ወደቁ ከዚህ በኋላ ዋንጫ አያገኙም ለሚሉት ምላሽ የሰጠ ቡድን ስለሆነ በጣም አስደሳች ነው። በጣም እናመሰግናለን። ጥልቅ ስሜት ለግላቸው የፈጠረባቸው ሁኔታዎች ለተመልካቾች እያስረዱ ነው። ጌዲዮን፣ የዘንድሮ ውድድር ዓመት ለየት ለን የሚልብኛል በተናግረሃል ቀደም ሲል አንተ ምክንያት ንስሙ። እኔ ያው በይበልጥ የአምናውን የ2014ቱ በጣም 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 አስጨናቂ ነበር ከዘንድሮ። የአምናውን እናወራለን ብዬ ነው እንደውም ዘንድሮ ያው ብዙ ውጣ ውረድ ነበረው። ያው ተዟዙሮ መጫወቱ በራሱ
ከክልል ክልል ያው ደጋፊውም ተከትሎ በጣም ብዙ ታውረር ነበረው አስጨናቂ ነበር ግን ያው ጊዮርጊስ ቲሙ ያው ከድሮም ስናቀው አሸናፊ ስለሆነ ያው የዋንጫ ቡድን ሲጀምር ጀምሮ ያው ዋንጫውን እንደሚያነሳ ተስፋ አድርገን ነው የምንገባው ግን ያው ከገቡበት በኋላ ልጆቹም አላሳፈሩም እስከመጨረሻ ታግለው ከበረኛ እስከ አጥቂ ድረስ ሁሉም ወጥ በሆነ አቋም ጥሩ ቡድን ነው ያሳዩን እናመሰግናለን የተከበራችሁ ተመልካቾቻችን ሶስቱም ደጋፊዎች የዘንድሮ ዳመት ለምን እንደሚለይ ተራሳቸውን የገለጹበት ነገር ሆነል መጀመሪያ ከዘንድሮ ዳመት በተጨማሪ ትልልቅ ስሜቶች እንደ ደጋፊ የሚፈጥሩባችሁ ነገሮች አሉ መጨረሻ ላይ ስለዚህ ዘንድሮ ዳመት ማጣቀያ እንሰጥበታለን በመሃል ታሪኮችን እናንሳብየይ ነውና ከመላት የሷበት ውስጥ ከመጣስተውሳቸው ነገሮች አንዳንዴ እናንተም የተጠቀሳችኋቸው ስለሚኖሩ እኔም ይሄ ውድድር አመት ይለየም ብያል ብላችሁ ሀሳብ መስጠት ትችላላችሁና 2009 የቅዱስ ጊዮርጊስ ሻምፒዮን የነበረው ውድድር አመት ላይ ለኔ ልዩ ቦታ አለው በደጋፊነት ይብለሽ ተናግረሻልና ለምን እንደሆነ በዚህ አጋጣሚ ልትነግሪኝ 2009 ለኔ በጣም ልዩ የሆነበት ትልቁ ምክንያት አራት አመት በተከታታይ ዋንጫ ማለትም 2-3 አመት አለ ያ ግን ለየት ያለ ሪከርድ ስለሆነ ያንን አራት አመት በተከታታይ ዋንጫ በማንሳቱ ለኔ 2009 በጣም አሪፍ ነበረ በግማሽ ሲዝን ላይ አሰልጣኝ በመቀየር ከተጫዋቾቹም ጋር አንዳንድ ሰጣ ገባዎች የነበሩ ነበር ያንን ብቻ አሸንፈን 3 ጨዋታ እየቀረን ሻምፒዮን መሆናችንና ከምንም በላይ ደግሞ ሁሌም የ2009ን ደስ የሚለኝ ዋንጫ ማንሳታችን እየታወቀ እርግጠኛ ሆነን ግን የኢትዮጵያ ስፖርት ሁሌም በሴራና በተንኮል የተያዘ ነው የሚለውን ሳቤ ግን ያው ጊዮርጊስ የዛ ጊዜ አክሽፎታል ለምሳሌ የንግድ ባንክን ያወረደበት መንገድ ለኔ ሁሌም የማረሰው ሻምፒዮን ስለሆነ ለመስጠት እድሉን ወይ የከተማይ ቡድን ነው ብሎ አላሰበም በቃ ጊዮርጊስ ፍትህ የሰጠበት ጊዜ ነው ይሄ ነው ማሰቡ የተለየ ትውስታለ እዚህ አካባቢ በጣም የይቷን ወደድኩትና ያው የከተማ ቡድን ተቀናቃኝ ቡድንን እንደገና በዛ ደረጃ ወደ ታችኛው ዲቪዚዮን እንዲወርድ አድርገ በተለይ ጊዮርጊስ ምንም ባልነበረው ወቅት ማለት ነውና ለዛ ከዋንጫው ሴሪሞኒ ውጭ ሌላ ዋንጫውን ካረጋገጠ ቆየት ብሏል ንግድ ባንክ ደግሞ ያንን ጨዋታ ካሸነፈ በጣም በሊጉ የሚቆይበት ድል ነበረው ንግድ ባንክ ላይ ትንሽ ጠንከራልንበት ነበረኝና ዝም ብሎ 1987 ጎተት ታረገኝ የንግድ ባንክ ነገር ሲነሳ ከዛ አንፃር የሚሉት ውስጥ በጣም ገርሞኝ ነው በጣም ደስ ይላል እንጨምራለን በዛው የተለየ ሐሳቦች በዚህ ጨዋታ ላይ እንኳን ያው ድብድብ ሁሉ ነበረው ጎሉን ሲያገባ ልጁ የጊዮርጊስ የጭቅጭቅ ነበር በቃ እንዴት ሊያወርዱን ሞከሩ በሚል ነው መሰለኝ አዎ በጣም በጣም አስጨናቂ ነበር አምና ያምናውን እናወራው በዚሁ ወይስ እዚሁ ላይ አለ ሌላ እሺ በጣም የሚገርም ነበር ብሩኖ ያንን ጎል ካገባ በኋላ የግርማ በቀለ ሁኔታ በጣም ነበር በቃ የሚገርመኝ ግርማ በጣም ትልቅ ተጫዋች ነው ግን ብዙ ጊዜ እዛ ላይ ባይሉት ሳን በቦክስ የመጣበት መንገድ ትንሽ አሁን ላይ ስታየው ዘና ሊያረግ ይችላል በውስጡ ግን ሊሃዚስ ነበር ግን እግር ኳስ እንደዛ ነው በጣም እናመሰግናለን የ2014 ትልቅ ቦታ አለው ለጌዲዮንም ቀደም ስለጀማመር ነው ለሜላትም ትልቅ አለው ለምን እንደሆነ ደግሞ በዚሁ አጠራጠር ያረግን እንዴ 2014 በጣም ደሞ ለኛ አሪፍ የሆነበት ትልቁ ምክንያት አንደኛ ነገር ከስፖንሰሮቻችን አርቀን ነበር የገንዘብ ችግር አለ በየሆቴል ውስጥ በዳመያዝ ስማችን እየተነሳ ነበር የተጫዋች ደሞዝ እየከፈሉ አይደለም የሚል ነበር ከዛ የበለጠ ግን የኛን ሻምፒዮንነት የሚወስነው የ40 ምንጭ ጨዋታ ነበርና የ40 ምንጭ ደሞ የ95ን ፍትህ አሁን ነው የምታገኘው የሚል አዲስ ሐሳብ ምንጭቶ ስለነበረ እነተኛን ያስጠለናል የሚለው ነገር ያሳስብ ነበር 40 ምንጭ ማለት ነው እና ያንን ጨዋታ አሸንፈን ዋንጫ በማንሳታችን
አንድ በሱ ስደሰት ሁለተኛ ነገር ደግሞ ለእግር ኳስ ፍትህን ሰጣለን የሚሉ ሰዎች ፍትህ ሲያጓድሉ በማየታችን ደግሞ በጣም ደስተኛ ነኝ 2014 ማለት ነው። የሜዳ ለመመቸት ውጣውረር ነበረው በየሌላ አገር ላይ ከሜዳው ርቆም ስላለ የአዲስ አበባ ቡድን እንደመሆኑ መጠን ያ ሜዳው ስለተከለከለ እንድሳት ላይ ስለሆነ በሌላ ከተሞች ነው አጋጣሚ ዝናብ እየዘነበ ጭቃው ምኑ ያቋረጠው ያንን ሁሉ ተቋቁመው አሸንፈው እዚያ ዋንጫውን በማንሳታቸው በማስተካከታቸው በጣም ትልቅ ክብር ነው ያለኝ። በዚህ አጋጣሚ በነገራችን ላይ ተመሳሳይ የተወሰኑ አመተ ምህረቶች አሉ ሻምፒዮን እንት ምርጥ ለራሳቸው የሰጣችሁትና እዛው ላይ ተደረበው ማውራት እንችላለን ተለዩት። ይሄ የውድድር አመት ለዩ ተዘታን ነገር አንይ ቆምና 1987 የነበረው ቲም ነው። እዚህ ጋር ከፍ ብሎ ላይወርድ የተሰቀለ ተጫዋች አለ ሙልጌታ ከበደ። ዓለም ላይ ከማራዶና እስከ ሜሲ የዓለም ዋንጫን ሲያነሱ ተመልክቻለሁ። ዓለም ላይ በጣም ትልልቅ ተጫዋቾች አሉ የዓለም ኮከብ ተብለው የተሸለሙ የሙልጌታ ከበደን የሚያክል ግን ማንም የለም። እሱን ያለበትን ጊዮርጊስን በማየቴ በጣም እድለኛ ነኝ። አሸናፊ ሳይ ዮሴፍ አለ፣ ጸጋይ ባቲስ ጋይታኛል፣ ፋሲል አለች፣ ተስፋ ርጌቾ ነፍሲማር አለ፣ ፍሳ በጋሽ አለ፣ ከሪም ፋራይድ አለ፣ ፋሲል አለ፣ ደሳለኝ አለ። በጣም የሚገርም ነው። ከዛ በኋላ አሰልጣኙ አስራት ኃይሌ ነው። እንግዲህ አስራት ኃይሌ ያው ውለታውን ያልከፈል ነው ጊዮርጊስ ያደረገልን በጣም ትልቅ አባታችን ነው። ይሄ የመጨረሻው ጨዋታ ለት የተነሱት ፎቶ ነው። ከንግድ ባንክ ጋር የነበረው ጨዋታ ንግድ ባንክ መቼም ፈርዶበታል። የዛን ቀን እነሱ በሪያርደው በጣም ትልቅ ድግስ ተደግሶ ከሁለት ወደ ሶስት ዋንጫውን የማሸነፍ እድል የነበረባቸው ወቅት ነበር ያኔ። እና በቃ እርግጠኞች ነበሩ እንደሚያሸንፉ። ገና ጨዋታው እንደጀመረ በላቸው ትንሼ ጎል አስቆጠረ፣ 1-0 መሩን። የበለጠ አሰፉት ውጤታቸውን። ረፍት ልንወጣ አካባቢ አሸናፊ ሲያስቆጠረች እና አቻ ሆንን። ከረፍት መልስ ነው እንግዲህ ያው ሰዓቱ እየሄደ ነው፣ ጭንቀቱ እየሄደ ነው፣ እየጨመረ ነው ጭንቀቱ። እንደምታየው ስቴዲየም ውስጥ ያለው በሙሉ ከ90% በላይ የጊዮርጊስ ደጋፊ ነው ማለት ይችላል። ያኔ ስቴዲየሙ ሞልቶ ከሚችለው በላይ መሬት ወለሉ ላይ በሙሉ ነው ሰው የሚገባው። ሰዓቱ እየገፋ በሄደ ቁጥር ብልጥ ተጫዋች ፈልግ ነበረ። ያ ብልጥ ተጫዋች ደግሞ ሙልጌታ ከበደ እና ሙልጌታ ከበደ ብቻ ነው። ቲሙን እንደዚህ ተሸክሞት የወጣው እሱ ነበረ። በጣም እናመሰግናለን። ይቅርታ ስላቋረጥኩ። ብዙ ታሪኮች ተውስተው ወደ አይምሮ መጥቶ እንደምትወረኝ ይገባኛል። በደንብ እንቀጥላለን። ብዙ ሻምፒዮን የሆነባቸውን ጠቀስ እያደረግን እንድናልፍ ብዬ ነው። በጣም ይቅርታ። በሁለት ሺህ መሀል ላይ አንዳንዴ እንገባለን። የ2015 የውድድር ዓመት ቸርነትና ቢኒያም በትልቅ ደረጃ ጎልቶ ታይቷል እና ቢኒያም በላይ መሀል ላይ የከተትኩበት ምክንያት አለኝ እና የውድድር ዓመቱ ላይ እንዴት አያችሁት? በአሁኑ ቢኒያም በነገራችን ላይ ቢኒያም በላይ በጣም ትልቅ ተጫዋች ነው። እግር ኳስን በእውቀት ነው የሚጫወተው፣ እግር ኳስን በሞራል ነው የሚጫወተው ቢኒያም በላይ እና ወደ ጊዮርጊስ እንዲመጣ ከሚፈልጉት ውስጥ አንዱ ነበርኩኝ። ወደዚህ ስቱዲዮስ ወደዚህ ስቱዲዮም ይመጣል ብዬ ተስፋ አረግ እና አምና ልክ እንደፈረመ ማዕዶት ሆቴል ማዶ ሆቴል የሚባል የቅዱስ ደጋፊዎች አዘጋጅተው ነበረ ፕሮግራም እና ፊት ለፊት ጠርቼው ነው ያገኘሁት። ገብቷል። ቢኒ አንተን እዚህ ክለብ ውስጥ እንድትገባ ተስዬ ነበረ ብየዋለሁ። ስለት ሁሉ ገብቼ ነበር ስለው እንዳትጠራጠር የምጨርሰውም እዚህ ክለብ ውስጥ ነው ብሎ ቃል ገብቶልኛል። ቢኒ በጣም ያልጠበቅኩት ነው። ጎበዝ እንደሆነ አውቃለሁኝ፣ ግን እንደዚህ ተነሳሽነት ኖሮት ጊዮርጊስን ከታች ያደገ ነው የሚመስለው። በጣም ተደስቼበታለሁ። በሁሉም ነገር ረግቻለሁ። እንትን ይሄ ድሮ የድሮ የጊዮርጊስ ተጫዋቾች የነበረውን ስሜት ቢኒያም ላይ አለው። ለምሳሌ እሱም ያግባ ወይም ሌላም ተጫዋቹ ያግባ የሚያሳያቸው የሜዳ ላይ እንትኖች
ቢኒያምን በጣም በቃ ሁሌ እንድከታተለው ሁሉ አርጎኝ ነበር። በጣም እናመሰግናለን። ግሪስ ቤት ያደገ ፕሮዲውሰር ያደገ ስሜት አለውና ፕሮዲውሰራችን ለተመልክ ለደጋፊዎች ክብር እንዲሁም ደግሞ ለቅዱስ ጊዮርጊስ ቤተሰቦች እንግዳ ሆኖ መጥቷል። ሰርፕራይዝ ሊያረጋችሁ እንኳን ደህና መጣ ቢኒያምን እዚህ ተቀበሉታላችሁ። አረ በስማ ለጌታ በኢየሱስ ከብራችሁ ተመልካቾቻችን እንዲሁም እንግዶቻችን በጣም እንወደው የእናንተም ኮኮብ የኢትዮጵያን ፕሪሚየር ሊግ ለተከታተለ ኮኮብ ተጫዋች እናንተንም አክብሮ ተመልካቾችንም አክብሮ እዚህ ስቱዲዮ ስለመጣ ቢኒ እግዚአብሔር ያክብርልን ከልብ እናመሰግናለን። እጅግ አርግቼ አመሰግናለሁ። እግዚአብሔር ያክብርልኝ። ሁሉም እንደኛ እኔ አልጠይቅም ዛሬ እዚህ ጋር ያለው ደጋፊና እናንተ ናችሁ። መገናኘት ያለባችሁ ለፍታችኋል፣ ብዙ ነገር ጠራችኋልና ላንተ ያላችሁን ስሜት ተናግሯል ኮኮብ ናቸው። ኮኮብ ነህ ለነሱ ያለውን ስሜት ደግሞ እናንተም እዚሁ መጠየቅም ትችላላችሁ። በዚህ አጋጣሚ ያዙ አቢዲ እንግዲህ ወደ ቅዱስ ጊዮርጊስ ሲመጣ ቀደም ተናገረው አምና ዛማዶ ሆቴል በነበረው ፕሮግራም ላይ እነዚህ በአካል ተገናኝተን በግድ ጎትቼ ቢኒ አለብ በልዚህ ክለብ የመጣው በኔ ስለት ነው ተስዬ ነበር ይላል እና እሱም እንዳትጠራጠር ከዚህ በኋላ በዚህ ማሊያ የመጨረሻ የእግር ኳሴ ነው ብሎኛል። ጊዮርጊስ አሁን ባለበት ሁኔታ ትንሽ መንገራገጭ አይነት ነገር ገጥሞታል። መንገራገጭ ጊዮርጊስ በሰው የሰው ሀብት ችግር የለበትም እና ሀብቱ እንደ ጉድ ይፈላል። ምንም የሚያጠያይቅ ነገር አይደለም። ትንሽ ባለችው መንገራገጭ ውስጥ ግን ቅዱስ ጊዮርጊስን ትተው ለመሄዱ የሚያስቡ ተጫዋቾች አሉ። እንደም ጥርጣሬው የለኝም አንተ እንደምትቆይ። ግን አሁን ባለ መንገራገጭ ውስጥ ቢኒ ስለ ጊዮርጊስ ምን ያስባል? ጊዮርጊስንስ ጥሎ መሄድ ነው የሚያስበው ወይስ ችግሩን አብሮ ይጋፈጣል? ቢኒያም መጠየቅም ፈልገው ነገር ከዚህ በፊት የቅዱስ ጊዮርጊስ ደጋፊ ነበረ ወይም ደግሞ ቅዱስ ጊዮርጊስ ቤት እገባለሁ የሚል ሳቢ ውስጥ ነበር። ምክንያቱም ለምሳሌ ጎሎች በሚገቡ ሰዓት ላይ ቀጥታ ምናየው የነበረው የቢኒያምን ሜዳ ላይ የነበሩ እንትኖች ነው እና ያ ጥያቄ ነበረብኝ። እኔ እንኳን ያው አድናቆት ነው ያለውን ተነሳሽነት መልበሻ ቤቱን ድሮም ያቀው ነው የመሰለኝ። እኔ ለምን ሲናቢ ያሉ ልጆች ያላቸው አይነት ሞራልና ፍላጎት ነው ያለው። ከታች የመጡ ልጆች እንዳሉ አሁን ታዳጊውን ቲም ስታዩ መዝሙሩን ሲዘምሩ ምን ሲሉ ሁሉን ነገር እኩል አብሮ ይላልና የቢኒም ሲዘምርም አይቻለሁ ቪዲዮውን ገርሞኛል። በአንድ አመቱም ደግሞ ወንጫም አንስቶ ብሎ ኮኮብ ሆኖ ልክ እንደ ቤቱ ምንም ሳይጎልበት ያንም አስደስቶን ጨርሷል። በይበልጥ ክልል ዞሬ ማላየውም ያው በቲቪ ነው ብዙ ነው የተከታተልኩት። የተወሰነ ጨዋታ ነው ያየሁት በአካል። እንግዲህ አብረን እንደምንዘልቅ ተስፋ አደርጋለሁ። እንግዲህ ያው በመጀመሪያ ደረጃ ባላገሩ ቴሌቪዥን አክብረው እዚህ ስቱዲዮ እንድገኝ አርግተው ከእናንተ ጋር ከደጋፊዎቻችን ጋር አብረን እንድንገኝ እና ጥሩ ጊዜ እንድናሳልፍ ስላደረጉ እጅግ አርግቼ አመሰግናለሁ። በመቀጠል እንግዲህ የእሱ ጥያቄ ትንሽ ከበድ ይላል፣ ግን እውነት ለመናገር ተገናኝተን ነበረ የመጀመሪያ ጊዜ ላይ ስለ ተስያለው እንዳለኝም አስታውሳለሁኝ። እና እውነት ነው ቅዱስ ጊዮርጊስ ቤት ትልቅ ቤት ነው። ቅዱስ ጊዮርጊስ በሊጉ ሀያል ክለብ የሆነ ክለብ ነው። ኦልሞስት 31 ዋንጫዎችን ያሸነፈ ክለብ ነው እና ቅዱስ ጊዮርጊስ ቤት በመምጣቴ እኔም ትልቅ ደስተኛ ነኝ። ይህን ነገር ደግሞ እንዲሳካ ያደርጉ የክለቡ አመራሮች፣ አሰልጣኞች እጅግ አርግቼ ማመስገን እፈልጋለሁ። እና አሁን ላይ ትንሽ በጊዮርጊስ ቤት ትንሽ አንዳንድ መንገጫገጮች እንዳሉ ያው ይሰማል። ከወሬ ባለፈ ግን ያው በአመራር ቦታ ላይ ያሉ ሰዎች ደግሞ ይሄ ነው ብለው የተናገሩት ነገር ስለሌለ እርግጠኛ ሆኖ መናገር ትንሽ ይከብዳል።
ነገር ግን ቅዱስ ጊዮርጊስ ቤት አንተ ላልከው ተቆያለሁ ወይ ለሚለው ጥያቄ ምንም ጥያቄ የለውም በደንብ አርግቼ በቅዱስ ጊዮርጊስ ቤት ቆያለሁ በቅዱስ ጊዮርጊስ ቤት ስመጣ ብዙ ኦፈሮች ነበሩ ብዙ የተሻለ ኢንካም የሚያስገኙ ኦፈሮች ነበሩ እነዛን ሁሉ ድሮፕ አርግቼ ነው ቅዱስ ጊዮርጊስ መለያን የለበስኩትና ስለዛ ያ ቢያስጨንቀኝ ኖሮ መጀመሪያ ላይ ቅዱስ ጊዮርጊስ መለያ አለብስም ነበርና ይሄ የሚያሳስብ ነገር ነው ብዬ አላስብም በዚሁ አጋጣሚ ግን አንተ ስለጠየከኝ ለሌሎች ተጫዋች ለጓንደኞቼ ለወንድሞቼ ማስተላለፍ መፈልገው ነገር ምንድነው እነዚህ ነገሮች እንደሚፈቱ አምናለሁኝ እነሱም ደግሞ ለቅዱስ ጊዮርጊስ ያላቸውን ፍቅር ክብር አቃለሁኝ ስለዛ በርግጠኝነት በቅዱስ ጊዮርጊስ ቤት ይቆያሉ ብዬ አስባለሁኝ የተፈጠሩ እንኳን ችግሮች ቢኖሩ ለቅዱስ ጊዮርጊስ ማይከፈለው ዋጋ የለምና ስለዛ ከዛ አንግላይ ተውት ነገሮች ይፈታሉ ብዬ አስባለሁኝ እንግዲህ የሜላት ጥያቄ በቅዱስ ጊዮርጊስ ቤት እኔ ደጋፊ አይደለሁኝም ምክንያቱም ተጫዋች ነኝ ተጫዋች ሆን ደሞ የለበስኩትን መለያ ለብሼው ቅዬ ነው የምጫወተው ለምሳሌ በመከላከያ ቤት በሲዳማ በባንክ በቆየውባቸው ጊዜ ለለበስኩት መለያ ነው የምጫወተው ነገር ግን እንደ ቤተሰብ ቤተሰቦቼ በሙሉ የቅዱስ ጊዮርጊስ ደጋፊዎች ናቸው ማለት ይቻላል እኔ አንድ ተጫዋች የለበሰውን መለያ ማክበር መቻል አለበት ደጋፊውን አማራሮቹን ጓደኞቹን ማክበር አለበት በያስባለው ስለዚህ ለለበስ ነው መልያ ደሙ ሁሉ ነገር መስጠት አለብን በያስባለው እንኳን ሴሌብሬሽን ያለንን ነገር ሜዳ ላይ መስጠት የሚገባን ነገር እስከመጨረሻው የሚያስከፍል ዋጋ እንኳን ቢኖር እስከዛ ድረስ መከፈል አለበት በያስባለውና ይሄ ሴሌብሬሽኑ ነው ትንሹ ነገር ነው ብዬ ነው ማስበው ለክለቡ ከሚሰጡ ነገሮችና ነገር ግን ከነዚህ ደጋፊዎች ጋር ደግሞ በዚህ ደረጃ ደግሞ ሴሌብሬት ከማድረግ በላይ የሚያስደስት ነገር የለምና ለዛ ይመስለኛል የደስታ ምንጭ በጣም እናመሰግናለን መልስ የተመለሰላችሁ ይመስለኛል በዚሁ እንቀጥላለን የተወሰነ ሰዓቱ ነው ሊሰጠን የመጣው እኛም ከልብ እናመሰግናለን የውድድር አመቱ በስኬት ተጠናቋል እንደ ተጫዋች የቲሙ እንቅስቃሴ እንዳለው ነው በግልህ ደግሞ ጎልቶ ከታዩ ተጫዋቾች በእጩነትም ቀርበዋልና የውድድር አመቱ ስኬታማ እንዲሆን ያስቻለበት ምክንያት በግልህ የሚገለጹ ነገሮች ካጩ ተንሳር ምን አይነት በምንድን ነው በግል ያረካቸው የተለያዩ ነገሮች ካሉ እንደ ቲምም እንደዛ በእንደ ባለሙያ ቤት መልሰልን እንግዲህ ያው ቅዱስ ጊዮርጊስ ቤት ያጫውት ዘይቤ አለ ቅዱስ ጊዮርጊስ ቤት ከታክቲክ መውጣት አይቻለም ቅዱስ ጊዮርጊስ የራሱ የሆነ ያጫውት ስልት አለው ቢኒያም የሚጫወትበት ወይም ደግሞ 10 ቁጥር ፖዚሽን ላይ የምንጫወትበት የራሳችን ያጫውት መንገድ አለ ዲፌንሲቭ ሚድፊልዶች የኋላ የሚጫወቱ ተከላካዮቻችን ፊት ለፊት ፎርዋርድ የሚጫወቱም ተጫዋቾች እንደዛው ታክቲካሊ ዲሲፕሊን ሆነን ነው የምንጫወተው ግን እዛ ከገባውኝ በኋላ በዚህ ታክቲክስ ምን ያህል ሻይን ማድረግ እችላለሁ የሚለውን ከራሴ ጋር አወራ ነበር ማሻሻል የሚገቡኝ ነገሮች ያሉ ነገሮች እንዳሉ ተሰምቶኝ ነበር ምክንያቱም ክለቡን ከተቀላቀልኩበት ጊዜ ጀምሮ ታክቲካል አንደርስታንዲንጉን እንድንግባባ ያው እነት ለመናገር በጣም ክብር ይገባቸዋል አሰልጣኞቻችን ደከመኝ ሰለቸኝ ሳይሉ በእያንዳንዱ አቀን ከኛ አጠገብ ሆነው ነው ይሄን ነገር ማሳካት ይቻለውና ነገር ግን እኔ እንደ ግሌ ደግሞ በዚህ ታክቲክ ውስጥ ሆኜ ምን ያክል ለቲሙ ከዚህ የተሻለ ኤፈርት ማድረግ እችላለሁ የሚል ነገር ከራሴ ጋር አወራ ነበርና በዛ ምክንያት ያው ተጨማሪ ትሬኒንጎች አንዳንድ ደግሞ ቪዲዮ አናላይሲሶች ስላሉ ከነበሩት ሚስቴኮች የተሻሉ ካደረግናቸው ደግሞ ጌሞች ላይ አናላይስ ተደርገው ስለይመጡ በዛ መሰረት ያው ከጌም ተጽኖ ለማሳደር ያው ከራሴ ጋር ብዙ ፋይታርግ በጣም እናመሰግናለን እንደዛ ነገጠመኝ ሲገኘ 2015 ቤትኪንግ ፕሪሚየር ሊግ ሻምፒዮኑና ስለመልበሻ ቤት ስለተለያዩ ነገሮች መጠየቅ ምፈልጓቸው ለእናንተ ነው ድል የሚሰጠውና በዚህ አጋጣሚ መጠየቅ ይቻላል እሺ ቀጥ የአዲስ ወርቁ በጊዮርጊስ ቤት መኖር በዚህ በኩል ምን ያህል ተቀማጭዋል የመልበሻ ቤቱ ደግሞ ሰላም የዚህ እኔ በእኔ እምነት የካፒቴን ውርርስ መለው ነገሮች አሉኝ በኔ ዘመን ጀምሩ እነ ሰለሞን መኮንን ልጅ ለነገብረ መድን ለነ ሙልጌታ ከበደ ደግሞ ለነ ዳኛቸው ደምሴ ለነ ዘሪሁን ሸንገታና ፋሲል ከነ ፋሲል በኋላ ለነ
سامي فليكس مولالم رغاسا جيتو مانو دغو دببه ادانا غرما كذا من تسنتنا ناتي ياله يونه يمقوم نغير يتاي نبر اهم بالفوت 2 و 3 عامات በጊ በኢትዮጵያ አገር ኳስ ውስጥ የኢትዮጵያ አገር ኳስ አፍቃሪያን አይነኬ የሚላቸው ተጫዋቾች ነበሩ በጊዮርጊስ ቤት የነበሩ ግን ከጊዮርጊስ በላይ ማንንም የለምና ሁሉም ከጊዮርጊስ ቤታች ነው ብለን ነው እንደ ደጋፊ ማም ነው በዛን ውስጥ ትንሽ አዳንም ከክለቡ ከመጣ በኋላ ከወጣ በኋላ የካፒቴን ወረረሱ ትንሽ ዘግየት ወይም ለዛቢ ሆኖ ነበር ለቃል አጠቃቀም ይከርታና ከዛ በኋላ ግን አዳነ ወጥቶ ከተመለሰ በኋላ መልበሻ ቤቱን አዳነ ለውጦታል ወይስ ካፒቴኖቹ ፍሪምፖንግን ጨምሮ ሄኖክ ያለ ለውጦታል የመልበሻ ቤቱን ሰላም ያዳነ ለውጥ ይታያል እዛ ቦታ ውስጥ የቡድን መሪ ሆኖ ነው የመጣው ቢሆንም ግን ከዚህ የአምበልነቱን ክብር ወደናንተ አውርዶታል የመልበሻ ቤቱ ሰላም ተመልሷል ብለህ ታስባለህ በጣም እናመሰግናለን ሜላት በዛ አጋጣሚ ተጫዋች እንደ ደጋፊ ውስጥ ያለው በጣም ማውቅ መፈልጊ ወይም የተለየ ነገር ካለም በዛ አጋጣሚ የመጨረሻ የመጨረሻ አድል ስለሆነ ነው ተጫዋቻችንን አናደክመው የረፍት ታይማቸው ነው ለዛ ነው የተለየ መጠየቅ ነገር ካለ ያ ይቆታል የምን ጥያቄ እኔ ብዙም ጥያቄ የለኝም ግን ህብረቱ በጣም ደስ ይላል ያው ሲዘምሩም ምንም ሲሉም ሲወጡም ሲጋቡም ሲያሸንፉም በአንድነት ያሰልጣኙ መስታፎች እንዳሉ ያላቸው ህብረት በጣም ከበፊቱ በጣም የተሻሻለ ነውና ያኛው ፍቅራቸው አንድነታቸው ቤት ውስጥ ያደጉና ዳንን ነዘርዬ መስታፍ ውስጥ መኖራቸው ትልቅ አስተዋጽኦ አለው ብዬ ነው ማሰብ። እንግዲህ ያው ቪዲዮ አናላይሲያችን አዲስ ወርቁ ነው አዲሴ ዌል ኤጁኬትድ የሆነ ሰው ነው ኦልሞስት አውሮፓ ሄዶ መማር የቻለ አሰልጣኝ ነው ሁሉም አሰልጣኞች ኢንቮልቭ ያደርጋሉ ሁሉም ነገር ላይና በዚህ አጋጣሚ አሰልጣኞችን እጅግ አርግቼ ላመሰግናቸው ፈልጋለሁ ምክንያቱም በመጣውበት አመት በዚህ ደረጃ ከቲሙ ጋር ቶሎ ጆይን አርግቼ ተቀላቀያቸው ታክቲካል አንደርስታንዱንም ደግሞ በደንብ ተረድቻቸው እንድጫወት ያገዙኝ እነሱ ናቸውና እጅግ አርግቼ ላመሰግናቸው ፈልጋለሁ ያው መልበሻ ቤት ላይ ላልከኝ ጥያቄ መልበሻ ቤት ውስጥ ጎርጊስ ሰላም ነው ምንም እንደዚህ የሚያስጨንቅ ነገር አለ ብዬ አላስብም ወር ደግሞ ሌሎች ክለቦች ላይ እንደሚሰሙት ነገሮች ወይ ከዚህ በፊት ጎርጊስ ላይ ሲወሩ እንደነበሩት ነገሮች አሁን ላይ ቅዱስ ጎርጊስ ቤት የለም መልበሻ ክፍል ሰላም ነው ሁሉም ተጫዋች ተዋዶ ተፋቅሮ ነው የሚሰራው ይሄ ህብረቱ ሰላሙ ነው ውጤቱን የሚያመጣው ብዬ ነው ማስበው ምክንያቱም ህብረት ከሌለ ፍቅር ከሌለ አንድነት ከሌለ የፈለገ ስብስቡ አስገራሚ ነው ቢባልም በውጤት ደረጃ ያን ያህል ውጤት ላይ ገኝ ይችላልና መልበሻ ቤት ያለው ነገር ሰላም ነው አዴ ያው እንግዲህ እንደ ተጫዋች ሲጫወት አድንቀናል አሁን ደግሞ በአመራር ደረጃ ደግሞ እንደ ወንድም እንደ አመራር ደግሞ እንደ ከኮቺንግ ስታፉ ጋር ኦልሞስት ተቀራርቦ የሚሰራ ሰው ነውና አዴ ማይገባበት ነገር ውስጥ የለምና አዴ በዚህ አጋጣሚ እጅግ በጣም አርግቼ ሞደው ማከብረውና የማደንቀው ተጫዋች ነው አሁን ደግሞ በስራ እንደዚህ በኮቺንግ ስታፉ ውስጥ መጥቶ ደግሞ በማይቴ እጅግ ደስተኛ ነኝ አዴን በዚህ ውስጥ በማይቴና ጎርጊስ ቤት 100% መናገር የምችለው ነገር መልበሻ ክፍል ሰላም በጣም እናመሰግናለን የዘንድሮ ኮከብ ተጫዋች ለኛ ለብዙ ተመልካቾችም ቢኒያም በላይ እዚህ ስቱዲዮ መጥቶ ከደጋፊዎችና አክብሮ ተመልካቾችንም አክብሮ ጥያቄዎችን ተቀብሎ ሐሳብ ሰጥቷል ከልብ እናመሰግናለን የመጨረሻ የመሰናበቻ የቅዱስ ጊዮርጊስ የኮቺንግ ስታፍ ላይ አሰልጣኝ ዘሪሁን ሸንገታ ምክትሎቻቸው አንድ ላይ በጋራ ሆናችሁ ላመጣችሁ ትደል እንኳን ደስ ያላችሁ ለወጣት ተጫዋቾች እንዲሁም ለደጋፊ ለኮቺንግ ስታፍ አጠቃላይ መልእክቶች ተናግረን መለያየት እንችላለን ይሄ ድል የመጣው መጀመሪያ ካመራሮች ይጀምራል አመራሮቹ ዘራይት ፐርሰን ሆነው ትክክለኛ ያመራር ብቃት ባይኖር ኖሮ ይሄ ነገር ሊመጣ አይችልምና እነሱ እንዳመሰግናቸው ፈልጋለሁ እንደዚሁም ኮቺንግ ስታፉ አመቱን ሙሉ give up ሳያደርጉ በጥሩ ጊዜ ውጤት ባመጣንባቸው ውጤትም ሳናመጣ ደግሞ
አስቸጋሪ በነበሩበት ጊዜ ሁሉ አብረውን ነበሩና ኮቺንግ ስታፉ እነት ለመናገር ይሄ ክሬዲት የነሱ ነው በጣም ለፍተዋል ስለዚህ እንኳን ደስ ያላችሁ ማለት ፈልጋለሁ በመጀመሪያ እና እጅግ አርግቼ አመሰግናለሁላችሁ ፈልጋለሁ እንደዚሁም ወንድሞቼ ተጫዋቾች ያው እነት ለመናገር ከገባው ጀምሮ ቤት ውስጥ ቤቱ ልክ ቀሎኝ ቤቴ እንዲመስለኝ ነው ያደረጉት ረጅም ጊዜ እንደቆየውና እነት ለመናገር ተጫዋቾቹም አመቱ ሙሉ የለፈንበት የደከምንበት ብዙ ነገር ዋጋ የከፈልንበት ነውና እንኳን ደስ ያላችሁ ማለት ፈልጋለሁ አሁንም ረፍት ጊዜ ላይ ከቤት ሰዎቻቸው ጋር ኢንጆይ እንዲያደርጉ ምኞቴ ነው በቤት ሰዎቼን ጅጋር ግቻ አመሰግናለሁ ባለቤቴ ቃል ኪዳን ሞላ የልጆቼ እናት ያለሷ ይሄን ነገር ማሳካት ከባድ ነውና አብራኝ ስላለች ያው ጅጋር ግቻ አመሰግናለሁ በመጨረሻ እንግዲህ ቅዱስ ጊዮርጊስ ደጋፊዎች በእውነት ቃል የለኝም ስለነሱ ከመጣውበት ጊዜ ጀምሮ አኒ እንደዚህ አይነት ፍቅር ክብር አላየሁኝም በሌላ ክለብ ስጫወትና እነት ለመናገር የቅዱስ ጊዮርጊስ ደጋፊዎች ከዚህ የተሻለውን ቢኒያም በላይን በተለያዩ አመታዎች ውድድሮች ላይ ፕሪሚየር ሊጉ ላይ እንዲሁም በሻምፒየንስ ሊጉ ላይ ለማሳየት ፈልጋለሁኝ ኮንስታንሲ ያለው እንደዚሁም ደግሞ በእያንዳንዱ ጨዋታዎች ላይ ተጽኖ ፈጥሬ እነሱን ማስደሰት ፈልጋለሁኝ ግን ለደጋፊዎቹ ለሰጡኝ ፍቅር ክብር እጅግ አርግቼ በእግዚአብሔር ስም አመሰግናቸዋለሁ በጣም እናመሰግናለን በእኛ ሀገር ላይ በእንደዚህ በጨዋነት ስሜት ደጋፊና ተጫዋቾች ተገናኝተው ብዙ የልብ ነገራቸውን ካፈሉበት መድረኮች ብዙ ጊዜ አይዘጋጁም ቅዱስ ጊዮርጊስ ደጋፊዎችና ተጫዋቾች ተገናኝታችሁ በዚህ ሁኔታ ሐሳቦቻችሁን በመከባበር ስሜት ስለተገላለጻችሁ እኛም ይሄን መድረክ በመከፈታችን ደስ ብሎናል ውጪ ዓለም ላይ የተለመደ ነገር ነው እንደዚህ አይነት ነገሮች ተጫዋቾችን የበለጠ በኃላፊነት እንዲንቀሳቀሱ ለሀገር እንዲጠቅም ያረጋቸዋልና ከዚህ በፊት ደግሞ እንዳወራ ነው ወደፊት ተመልካቾች ያንተ የእግር ኳስ ህይወት በጣም አስተማሪ ስለሆነ በግሉ ሰፊ ቆይታ እናደርጋለን ለዛሬ ሻምፒዮንነት እንኳን ደስ ያለ ለማለት ብቻ ነው የጠራ ነው እግዚአብሔር ያክብርልን እና መሰግናለን ያው አጨብጭበን ተቀበልን አጨብጭበን እንሸኛለን የተከበራችሁ ተመልካቾቻችን ቆይታችን ይቀጥላል ወደ መጣናቀቂያው ደርሰናል በመሐል ኮኮብ ተጫዋች ቢኒያም አግኝተናልና ሸኝተናል አንድ ሰው ወይ ሁለት ሰው ዝም ብሎ አይምሮ ላይ ሊጠብቅ ይችላል ሜላስ ግን የጠበቅሽ አይመስለኝም ወይስ ተጠብቀሻል እንዴት ነው እስቲ የተወሰነ ነገር ቢኒያም አሁን የብሔራዊ ቡድን ትሬኒንግ ላይ ሊሆን ይችላል ብለን እንጂ ምናስበው ስለሱ ማለትም ረጅም ሳስጠይቀን ስለነበረ ግን ይመጣል ብዬ አልጠበቅኩም ስለዚህ ላንቺ ትልቅ አንድ ትውስታ የሚጥል ነገር ነው በጣም ባላገሩ ቲቪን አመሰግናለሁ መጀመሪያ ምንም ሀሳቡም የለኝም በኋላ ግን በተደጋጋሚ ስቱዲዮ ሲመጣል በታስብ አለው ይስትለኝ እነዚህ ሰዎች ምን ለመዞር ራሱ አንገቴ ትንሽ ከብዶኝ ነበረ ተጠራጥሬ ነበር እና አሪፍ ጊዜ ነው እናመሰግናለን ያው የወቅቱን ኮኮብ ተጫዋች ስላገናኛችሁ ባህሪውም ምንም በጣም በጣም ስነ ምግባሩ የተጫዋቾቻችን ትልቁ እንደውም እንደ ድክመት ትንሽ የማንሳት ካለብን ትልልቅ ብሔራዊ ቡድን ተጫዋቾቻችን ኦራተር አለ ይሄ የተናግሮ ኳስ ላይ በጣም ጎበዞች ናቸው ሜዳ ላይ ሲናገሩ ደግሞ ትንሽ እና ቢኒያም በጣም ጥሩ ተናጋሪ ሰዎችን ማሳመን የሚችል የካፒቴንነት አይነት ባህሪ ያለው እንደሆነ ታዝቢያለሁ እኔ በግሌ በኢትዮጵያ እግር ኳስና በአትሌቲክሱ መንደር ያጣነው አይነት ሰው ነው ቢኒያም በቃ በጣም በጣም ትልቁ ጥታም አትሌቶቻችን አይተከውነ መናገር አይችሉም ያ ነገር ብዙ ነገር ያሳጣቸዋል እነሱንም እና ተናጋሪ ተጫዋቾች ሲኖሩ ጥሩ ነው በነገራችን ላይ እንደዚህ አይነት ተናጋሪ ተጫዋቾችን ለማውጣት ራሱ ይሄ ከጀርባ ብዙ ስራ መስራት አለበት ብያስባለሁ በታሪካችሁ ትልቅ ትውስታ ነው የዘንድሮ ድራም ተሰውስታችሁ አይምሯቸው ላይ ማስረሳቸው ብዙ ትውስታዎች በፎቶ ያሳየን ነው የያንት ውስተውች አምስት በታሪክ የሚያስተውሳቸውን ያው ተመልካቾች እንደሚያዩት በፎቶ ያሳየን ነው ብዙ ታሪኮች ስለ ያንዳንዱ መናገር ይቻላል ሰፊ ሰዓት እንዲያስድ ብለን ወደፊት እናወራለን ግን ያን ነገር አረሰው ምትለ የተለየ ነገር ከመናሳየው ፎቶዎች ውስጥ የተወሰነ ነገር ምትነግረን ደስ ይለኛል ያው የመጀመሪያው የ87ቱ ነው
87 ቀደም እንደጀመርኩለ ነው ባንክ 3 ድል ይዞ ገብቶ ጊዮርጊስ ያንን 3 ድል ሰባብሮ ድል የሰጠና ያጣጣመንበት አመተ ምህረት ነው አንድ እሱ ነው ከዛ በኋላ ሁለተኛው ከ87 በኋላ 1990 ነው 1990 የኢትዮጵያ ፕሪሚየር ሊግ ተብሎ የተጀመረበት አመት ነው ጊዮርጊስ ግን እዛ ፕሪሚየር ሊግ ላይ ተሳታፊ አልነበረም ሌላ ሁለተኛ ሊግ ተመስርቶ ስለነበረ እዛ ሊግ ውስጥ ነበር የተሳተፈ ነው አዲስ አበባ ሻምፒዮን ተሳትፎ በአመቱ መጨረሻ ላይ ድሬዳዋ ላይ በተደረገው ውድድር አሸንፎ ነው በ91 አመተ ምህረት ወደ ኢትዮጵያ ፕሪሚየር ሊግ የተቀላቀለውና 1990 ሻምፒዮን የሆነበት አመተ ምህረት ለኔ በጣም ልዩ ትውስታ ነው ደሞ ያ ልዩ ትውስታ ከድሬዳዋ አሸንፈን سنመለስ በአለም ላይ ማለት ነው አይሮፕላን ውስጥ ጨፍራቸዋል ተብሎ የተቀጣ ጊዮርጊስ ብቻ ነው አለም ላይ እንደዚህ አይነት ነገር አይት የፌዴሬሽኑ ባለ ስልጣኖች ባሉበት ቦታ ተብሎ ጊዮርጊስ 40 ሺህ ብር እንዲቀጣ ተደርጓል እና አቶ ጻዬ ገብረ እግዚአብሔር ነበሩ ያኔ የፌዴሬሽኑ ፕሬዝዳንት አይሮፕላን ላይ ነው የጨፈረው ልብ በሉ ሜዳ ውስጥ አይደለም ተጫዋቾቹ የቦርድ አመራሮቹ እና ደጋፊው በአንድ አይሮፕላን የኢትዮጵያ አየር መንገድ ንብረት በሆነው አይሮፕላን ላይ ስለጨፈሩ ጊዮርጊስ ለምን እንደተቀጣ አልገባኝም እስካሁን ምን ቆቀለሽ ነውና ያ ውጤት እስካሁን ድረስ ወደ ፕሪሚየር ሊግ ያደገበት ውጤት ስለሆነ ልዩ ትውስታይ ነው ሌላኛው የ1995 ዓመተ ምህረት ዋንጫ ነው ያ በጣም ልዩ የመጨረሻ ደግሞ የ1995 የፕሪሚየር ሊግን ያሸነፍንበት 40 ምንጭ እድሉን ለኛ አሳልፎ የሰጠበት ከአንድ ጨዋታ በፊት 40 ምንጭ ወደ አምቦ ተጉሶ ከሙገርጋ አቻ ሲወጣ ጊዮርጊስ የሚቀጥለውን ጨዋታ የራሱን እድል በራሱ መወሰን እንደሚችል ከኢትዮጵያ ቡና ጋር የነበረው ጨዋታ 40 ምንጭ ከትራንስ ጋር 40 ምንጭ ላይ ያደረገውን ጨዋታ 40 ምንጭ 3-1 ያሸነፈ ጊዮርጊስ እስከመጨረሻው 90 ደቂቃ እስከሚያልቅበት ፍስካው እስከሚነፋ ድረስ 1-1 ከኢትዮጵያ ቡና ጋር ወጥቶ ባለቀ ሰዓት ዳይት መብራቱ ገዳዳው ለኤሪክ ሙራንዳ ያጠፈለትን ኳስ ያገባው ኳስና ያቺ ጨዋታ አልቋል ሰከንድ ኦልሞስት 20 ሰከንድ 30 ሰከንድ እንትቀርበት እሷ በጣም 3 እና 2006 2006 ደግሞ ከዛ ከ 2003 ኢትዮጵያ ቡና ዋንጫ ብላ 2004 ጊዮርጊስ ዋንጫ ብላ 2005 ላይ ደደቢት ዋንጫ ብላ እና ደደቢት ዋንጫ ከበላ በኋላ ከዚህ በኋላ የጊዮርጊስ ህልውና አከተመለት ተባለ እና በቃ ከዛ በሚቀጥለው አመት ጊዮርጊስ እንደገና አንሰራርቶ ያው አንድ ቡድኖች ይመጡና ጊዮርጊስ ላይ ፎክራሉ ያንን ፉካራ ዳሜጅ ያደረገበት አመት ስለሆነ 2006 ለኔ በጣም የሚገርም ዋንጫ ከመላቸው ውስጥ እነዚህ ናቸው ያው እናመሰግናለን ብዙ ናቸው ይጋባኛል በተለያዩ ምክንያቶች የተመረጡትን ያቀርብንላችሁ 2014 እና 2015 ቀደም ስላነሳ ነው ተከከለ ጌዲዮን ሜላት ቀደም ጨርሳለች እኔማ ያያ ጨርሰብኝ ሰዎች ሙሉ ካሰገደ እዛው ላይ የተወሰደ ማስተዋወስ ይቻላል የራስ 2000 ጊዮርጊስ በ84 ነጥብ 18 ቡድኖች ነበሩ እሱ ቲም በጣም ትልቅ ቡድን ነበር እና የ95ቱ ሙሉ ስኳዱ ያው እንደሚታየው ሁሉም ተጫዋቾች ነታዲዮስ በፕሪቲና ሳሚ 95 ቲም አይ በጣም የሚገርም ቡድን ነው አዎ እና በእኛ ዘመን ሚቾና አስራት ኃይሌ ነው ብዙ ዋንጫ ያነሱት 5-5 ዋንጫ አንስተዋል ፕሪሚየር ሊግ ታብሎ ያው ሚቾ ነው 5 ዋንጫ ያነሳው የሱ ቲም ነው ምንም ሳይሸነፍ ዋንጫ ያነሳው ሁላችንም በልባችን ታትሞ ያለ ነው 95ቱ ምንም ሁሉም ሰው ልብሱን አውልቆ ነው እንታየው አጠገብ ዝናብ ነው ጭቃ ነው ምንም ብርድ ነው ምንድነው ሳይል ሰው ሁሉ የተለየ ደስታ ነው አይደገምም እሱ በጣም እናመሰግናለን ሜላት ከያያ ጋር ጅማ የሆነ ነገር ደርሶባችሁ ነበር አይደል የጅማው ታሪክ በጣም ይከብዳል አንደኛ የሚከብደው ሴት ሆነክ ቤተሰብ አያቅም ስራነክ በዛ መንገድ ውስጥ ጅማ ሄደን ጅማ ያው ለማደር አልነበረም ደርሶ መልስ ነበር ጉዟችን ጅማ ከደረስን በኋላ ግን ያው ቤታችንን ማንሄድበት ችግር ተፈጠረ እንደ ተፈጠረ በቃ አንደኛ ነጥብ ማጣታችን መጎዳታችን ሳይሆን ማደራችን ትልቁ ነገር ቤተሰብ አያቅም እና እንዴት ነው ጅማ ማደር የሚቻለው እና እኔና ያያ ያሳለፍነው ቤባ ነበር ነፍሱን ይማረው የሚወረወሩት ድንጋዮች ብቻ አይደለም እምትረጋጋጠው ምክንያቱም ሴት ነህ መሮጥ አትችልም ሜዳውስ ገብተ ደግሞ ሙሉ ስቴዲየም ያለ ህዝብ ሲጮህብ ያለው ነገርና የዛ ቀን የተሰማኝ ነገር እነት ኢትዮጵያ ውስጥ ያለው አልመሰለም የሆነ ሀገር ውስጥ ገብቼ የስደተኛነት መንፈስ ማለትም የዛን ያህል እና 2010 ዋንጫውን አተን በቃ ካሁን በኋላ ጊዮርጊስ አበቃለት ነበር የተባለው
እንዳሉትም ግን ያው 3 4 አመታት ዋንጫ ከዋንጫ ራቀን መራቃችን ብቻ ሳይሆን እንዳለ ያገግመን እንዳዲስ መተን ደሞ በመንታወቅበት 2 አመት ደሞ እንደ በፊቱ ባካር ገን ወሰዳችን የ2010 ያያ አይ በጣም ልዩ ወደኋላ ወሰደኝ ከጌዲ ጋር የ95 ዋንጫ ላይ ብዙ ሰዎች ትኩረት የማይሰጡት ተጫዋች አለ ጌቱ ተሾመ ሜዳው ጭቃ ነው በጣም ያቺን የመጨረሻ ኳስ ከካታንጋ ጋር ነጥቆ ለበጣም በሚገርም ይሁን ለሚኢታና ይሁን ማን ተንሸራቶ ሲገባበት እንደምንም አርጎ አሲስት ያድርጎ ለዳይት ያደረሰለት ጌቱ ተሾመ ነው በእውነት ሁልጊዜ ይቆጨኛል ጌቱ ተሾመ አለመነሳቱና እሱ በጣም አው እና በጣም ያው ከንግድ ባንክ የነበረ ልጅ ነው ከንግድ ባንክ ጊዮርጊስ መጥቷል ያኔ ተክሌ ብርሃኔም ከመድን ወደ ጊዮርጊስ የመጣ አድለኛ ተጫዋች ነው ተክሌ ራሱ ከጊዮርጊስ ከዋንጫ አንስቷል እነዛ ልጆች አሉ ወደ 2010 ብንቶ ይሻላል ጋሽር ነቀቸው ተሰማ እትብት የተቀበረችበትን ጂማን የመሰለ ሀገር እስቲ ይሁን ይለፍ በጥቂቶች አንልክሳትም አልፏል ያው ቁጭት አለብን ያላግባብ ነው ዋንጫ ያጣ ነው እና ትንሽ ያው ይለፍ ስለ ጋሽር ነቀቸው ተሰማና ስለ ፕሪሜሪጋ ስናደርግ የነበረው ያኔ ሻምፒዮንስ ሊግ ጨዋታ የነበረው ጅማ ህዝብ ያደረገልን ልዩ የሆነ አቀባበል አለ ያኔ እኛ ባልተወለድንበት ዘመን እኛ 1950ዎቹ ያኔ ገብቷል አዲስ አበባ ስቴዲየም በተቀጣበት ዘመን ያኔ ስንጫወት ከኬንያ ፕሪሜሪጋ የጅማ ህዝብ ነው ወጥቶ እንዳለ ጊዮርጊስን ሲደግፍ የነበረው ስለዚህ አጋጣሚ ሂደቱን እናቋል 2010 ላይ ለምን እንደዛ እንደሆነ የሚታወቅ ነው ያ ማዕበል አልፏል ወደፊት ይስተካከላል ብለን እናስባለን በጣም እናመሰግናለን የመጨረሻ አጭራጭር መልእክት ቅዱስ ጊዮርጊስ ደጋፊ ሆነችው ወንድሙ ምክንያት ነው ወንድሙ ስቴዲየም ይዟት ስለሚሄድ ነው በዛ ምክንያት በልቧ ቅዱስ ጊዮርጊስ መደገፍ ጀመረች አጭር ምክንያታችሁ ያያ ደምሴ ዳምጤ ነፍሱን ይማርና ደምሴ ዳምጤ ስፖርት ያኔ ዘገባን ጎርፈነ ሄመር አለሙ መኮንን ኢቲቪ ላይ እንደዚህ አይነት ነገሮች ነበሩና ሬዲዮና ቴሌቪዥን የሀብታም ንብረት በሚባልበት ዘመን ነው ጎረቤት ይሄድን እየለመንን ምናምን ነገር እናይ ነበርና ሬዲዮም እንሰማ ነበርና ያ ድምጽ እነከለ የሚባሉ ተጫዋቾች ሲተባል ያንን ድምጽ ፍለጋ ትሄዳለህና ስለ ጊዮርጊስ ሲወራት ሰማለህ ያኔ ጦር ሰራዊትም አለ አየር ኃይልም አለ ህዝባዊ ቡድን ጊዮርጊስ ነው እና ጊዮርጊስ የሚለው ስም ውስጥ ቀረ አዎ እየቀረ መጣና ይሄ ሰርቶ አደር ጋዜጣ አዲስ ዘመን ጋዜጣ አቤት ውስጥ በግዳጅም ይመስለኛል የሚመጣው እና ጀርባው ላይ የስፖርት አምድ አለው እዛ ላይ ታነባል እዛ ላይ ስታነብ እምታየው በብላክ ከለር ሆኖ ቪው ማሊያው ነው ይሄ እንግዲህ የ7 የ6 ምናምን አመት ልጅ ሆነ ነው ያው የ2 አመት ልጅ ምናምን ይዤ ነው ሴሪ ምገባው ልጆችን እነሱ ከዚህ ጀምሮ ያቆታ እና ያ ነገር ነው ትንሽ ውስጥ ያለቀረ ከዛ በኋላ ያው ሙሉጌታ ከበደን የሚያክል በቃ ዓለም ላይ በሱ ልክ ለኔ ተጫዋች የለም በቃ ሙሉጌታ ከበደን የሚያክል ሰው ተከትዬ ነው የሄድኩት ከሳዘር 1980 ዓመተ ምህረት የምስራቅና መካከለኛው አፍሪካ ዋንጫ ማንኛውንም ሰው ብትጠይቀው ማን ነው የምትለው ገብረመድን ዳኛቸው ደምሴ ዳኙ ገላግሌ ድምጹስ ካውን ድረሳል አይደል ዳኛቸው የት ነው ብለህ ጠይቃለ ለምጣ ሙልጌታ ከበደ የት ነው ብለህ ጠይቃለ ገብሬ ሲል ደምሴ ሲቃ የተናነቀው የሚናገራቸው ድምጽ ያ ውስጤ ላይ ቀርቷል ጊዮርጊስ እንድትወደው ያረጋል በጣም እናመሰግናለን ደግሞ ስተነብ ንጋሽር ነቃቸው ተሰማ ነጋሽ በኋላ ብዙ ታሪኮች ይኖሩታል መነሻውን ለማወቅ ነው እና መሰግናለን በደምሴ ትልቅ ተጽኖ አድርበስ ነው ካንቻ እንደበት ሜላስ ባጭሩ ወንድሜ ነው ስቴዲየም እንደመጣ ያደረገኝ ከሱ ጋር ከመጣው በኋላ ያው እኔ በ2000 ውስጥ ነኝ የመጣሁት ማለትም ልጅም በሆን የ2006 ነው በራሴ ገንዘብ ስቴዲየም የገባሁት ከዛ በፊት ያው በጥገኝነት ነበር ስቴዲየም የምገባውና የነበሩት ነገሮች ደስ ይላል ጥሩ ነገር ሰጥቶኛል በጣም አመሰግናለሁ ይሄን እንኳን ሩቅ ነው 80 ቤት ነው ያው ከአባቴ ጋር ነው ምንም አንለያይም ብዙ ጌሞቹን አይቻለሁ የጊዮርጊስን በጣም ብዙ ጌሞች ከ80 81 አካባቢ ጀምሮ ሁሉንም በብዛት ብዙ ፐርሰንት የጊዮርጊስ ጌም ጥሎኛ ይገባም ነበር ምንም አንለያይም ለረጅም አመት አብረን ነበር ምን ከመጣው ግራጥላ ፎቅ ነው ቦታው ራሱ አስተውሰዋለሁ አሁን ብዙ አመት ሰው ራሱ አርፍደን ከመጣን ራሱ የነሱ ቦታ ነው ያመት ቲኬት እስኪመስል ድረስ ይለቁልን ነበርና
እንደዛ ነው ያው ሁለት አለብኝ። በጣም እናመሰግናለን የተከበራችሁ ተመልካቾቻችን። ከሶስት ትውልዶች ወይም ይወክላሉ የሁለት ትውልድ የሶስት ትውልድ ይወክላሉ በሚል የቅዱስ ጊዮርጊስ ደጋፊዎችን ስቱዲዮ በማምጣት እንኳን ደስ ያላችሁ ደጋፊዎችም እንኳን ደስ ያላችሁ መባል ስላለባችሁ ሐሳቦቻችሁን እንዲናገሩ አድርገናል። ያያ የታሪክ ሀብታም የቅዱስ ጊዮርጊስ የልብ ወዳጅ ሜላት አዲሱ ትውልድ የሴቶች ተወካይ ከልብ እናመሰግናለን። እንዲሁም የታሪክ የፎቶ ሀብታም ጌዲዮን ሁላችሁ የፎቶ ማህደር ከታሪክ ቀጭኔ በኋላ ትልቅ መንጠቅሰው ግለሰብ ነው። በጣም እናመሰግናለን ሶስታችሁም። እኔንም ቴሌቪዥን ጣቢያውንም ተመልካቾችን ማክብራችሁ በሀሳቦቻችሁን ስለሰጣችሁን ከልብ እናመሰግናለን። እግዚአብሔር ያክብርልን። መሰናበት እንችላለን። እናመሰግናለን። ግን በዚህ አጋጣሚ ጌዲዮንን በጣም እዚህ የፎቶ ማህደር የሚለው ነገር የትኛውም ክለብ የትኛውም በኢትዮጵያ እግር ኳስ ታሪክ ያላችሁ ወይም በኢትዮጵያ የተለያየ ስፖርት ታሪክ ያላችሁ ሰዎች መረጃዎችን የፎቶ መረጃዎችን ከፈለጉ ጌዲዮን ጋር ማግኘት ይችላሉ። ግን በምን ሁኔታ እንደሰበሰባቸው አላውቅም። ምናልባት ወደፊት የፎቶ ኤግዚቢሽን ይኖረ ይሆን ገብቷል። አንዳንድ ጊዜ ሀገራችን ብዙ ሀብቶች ይኖራትና ሀብቶቻቸውን በአግባቡ አንጠቀምባቸውም። እኔ አሁን እንደ ቅዱስ ጊዮርጊስ ደጋፊ ጌዲዮንን አልተጠቀምንበትም ብዬ ነው የማስበው እኔ ገብቷል። ከዚህ አንጻር ጌዲ ላመሰግን እወዳለሁ። ባላገሩ ቴሌቪዥን እግዚአብሔር ያክብርልን። ስለ ቅዱስ ጊዮርጊስ የምንችለውን ያክል እንድንናገር ስለረዳችሁን እናመሰግናለን። ስላገዛችሁንም እናመሰግናለን። ስለጋበዛችሁንም እናመሰግናለን። እግዚአብሔር ያክብርልኝ። የተከበራችሁ ተመልካቾቻችን በሚቀጥለው ሳምንት በሌላ ፕሮግራም እንገናኛለን። ሰላም ሁኑልኝ።